الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، ودنا يتكبر أفريقيا تي في تكتاتايوتش يه حجنا تينا يتسنيو بروغراماتشن نو بزي بروغراماتشن لاي حجاجوتش ليغاتماتشو يميتشلو يتينا أكلوتشن ምን ምን እንደሆኑ በዝርዝር የምናይበትና ከችግሮቹ ቅድመ ጥንቃቄ በማድረግ ችግሮቹን እንዴት ማስወገድ ይችላሉ፣ የችግሮቹ መንስኤዎች ምን ሊሆኑ ይችላሉ የሚሉትን እና የመሳሰሉትን አርዕስተ ጉዳዮች እያነሳን የምንወያይበት ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ዘንድ አብራችሁ ቆዩ እያለን ወደ ዕለቱ አርዕስተ ጉዳዮችን ስናልፍ እንግዲህ حج ከዚህ በፊት በነበሩት አመታት ማለትም እስከ 1440ኛው አመተ ሂጅራ በጣም ከፍተኛ ቁጥር ያለው ሁጃጅ የሚገኝበት የዓለማችን ትልቁ ስብስብ ነበር። በኮሮና ወረርሽኝ ምክንያት ሁላችንም እንደምናውቀው የ1141ኛው حج 1000 ብቻ ተሳታፊዎች የተሳተፉበት حج ነበር። አሁን ደግሞ ከድሮ አንጻር ትንሽ ቢባልም ከ1141ኛው አንጻር ስናየው ግን የተሻለ በሚባል መልኩ 60 ሺህ ሁጃጆች እንዲሳተፉ ተፈቅዷል። እና እንግዲህ ሐጅ ላይ ከሰዎች መሰባሰብም ከተለያዩ ምክንያቶችም አንዳንድ የጤና እክሎች ሊከሰቱ ይችላሉ። ለምሳሌ ተላላፊ በሽታዎችን የሐጅ ታሪክን ወደ ኋላ መለስ ብለን ብናይ የተለያዩ የተላላፊ በሽታዎች በተለያዩ ዘመናት ላይ ተከስተው ነበር። ለምሳሌ በእንደ ፈረንጆቹ አቆጣጠር በ2001 እና 2002 ላይ የሜኒንጃይተስ ወይም የማንጅራት ገትር የምንለው ህመም በሽታ ከሐጅ በኋላ ተነስቶ ብዙ የዓለማችን ሀገሮች ላይ የተሰራጨበት ሁኔታ ነበር። ሌላው በ2009 ላይ ስዋይን ፍሉ በተነሳበት ወቅት በሐጅ ላይ የራሱን ጥላ አጥልቶ ነበር። አሁን በቅርብ እንደምናየው ደግሞ የኮሮና ወረርሽኝ በመነሳቱ ምክንያት ወይም በመከሰቱ ምክንያት የሐጃጆች ቁጥር የባለፈው አመት ሐጅ ላይ ወደ 1000 ተገደቦ ነበር። በዚህ አመት እንግዲህ ጁን 12 ላይ የሳውዲ አረቢያ መንግስት ባወጣው መስ ጋይድላይን መሰረት የሁጃጆች ቁጥር 60 ሺህ እንዲሆን ተገድቧል። እነዚህ 60 ሺህ ሐጃጆችም ኗሪነታቸው ሳውዲ አረቢያ የሆነና የሳውዲ ዜጎች የሚሆኑ ይሆናል። ከዛ ውጭ ከሌላው ዓለም ወደ ሐጅ የሚሄድ ሁጃጅ አይኖርም ማለት ነው። እንግዲህ ሳውዲ ይህን ቁጥር በ60 ሺህ ስትገድበው የራሳቸው የሆነ ምክንያት አቅርበዋል። ምክንያታቸው ዋነኛ ምክንያታቸው ምንድነው? ያው ከኮሮና ዓለም አቀፍ ከመሆኑ በተጨማሪ ከቅርብ ጊዜ ወዲህ የተለያዩ የቫይረሱ ቫሪያንት ወይም የተለያዩ የኮቪድ ከዚህ ከተለመደው ወይም ትልቁ ወረርሽኝ ካስነሳው ቫይረስ ጎን ለጎን የተለያዩ አዳዲስ ቫይረሶች በተለያዩ አገሮች መከሰታቸውን ምክንያት በማድረግ ሐጆች ሁጃጆችን ከተለያየ እንደተለመደው እንዲገቡ ከውጭ እንዲገቡ ከተፈቀደ ይህ ለሳውዲ አረቢያም ለራሷ ይሁንም ሐጃጆች ወደየአገራቸው ሲመለሱ ስጋት ሊሆን ስለሚችል ወይም ዓለም አቀፍ ስጋት ሆኖ ሌላ ወረርሽኝ ሊያስነሳ ስለሚችል ለሳውዲ አረቢያም ሌሎችንም ዓለማት ከተላላፊው በሽታ ለመጠበቅ ሲባል ቁጥሩን እንደተወሰነ አሳውቀዋል። እንግዲህ በዚህ ሐጅ ላይ እንዲሳተፉ የተፈቀደላቸው 60 ሺህ ሰዎችም ቢሆኑ ሊያሟሏቸው የሚገባ መስፈርቶችንም ጎን ለጎን ተቀምጠዋል። ከእነኚህ መስፈርቶች የመጀመሪያው ከእድሜ አንጻር ስናይ ከ18 እስከ 65 እድሜ ያላቸው እንዲሳተፉ ነው የተፈቀደው። ከኮቪድ አንጻር ሲታይ ደግሞ የመጀመሪያውን በመዝገባው ወቅት ላይ የመጀመሪያውን የኮቪድ ክትባት የወሰዱ እና መዝገባውን ጨርሰው ግን ወደ ሐጅ በሚመረጡበት ጊዜ ሁለተኛ ክትባት የወሰዱ እንዲሆኑና ወይም አንድ ክትባት ወስደው ከዛ በፊት ከኮቪድ በራሳቸው ያገገሙ
ግለሰቦች እንዲሳተፉ ፈቅደዋል። ይህንንም አያይዞ ከዚህም ጋር ተያይዞ የተለያዩ የኮቪድ ክትባት አይነቶች አሉ። ክትባቶችንም የፈቀዷቸው የክትባት አይነቶችም አሉ። በተለይ ያው ኗሪዎቹ ሀጅ የሚያደርጉ ሰዎች ሳውዲ አረቢያ ከመሆናቸው አንጻር ክትባቱንም እዛው ተከታትለው እንደሚወስዱ ተስፋ እናደርጋለን። ያልወሰዱትም እንዲወስዱ እንመክራለን። ከዚህ ጋር ተያይዞ ሌላው ሊነሳ የሚገባው ነገር ምንድነው? ሳውዲ አረቢያ ይህን መስፈርት አውጥታ ለምዝገባ ከጀመረች በኋላ ለምዝገባ የተመዘገቡት ወይም ለሀጅ የተመዘገቡት ሰዎች ቁጥር ወደ 5880 አካባቢ ሰዎች ተመዝግበዋል ወደ ሀጅ ለመሄድ። ይህን ተከትሎ ሳውዲ አረቢያ መስፈርቱን ጠበብ ለማድረግ ሞክረዋል። ያ ማለት እድሜያቸው ከ50 እስከ 65 የሆኑና ባለፉት 5 ዓመታት ምንም አይነት ሀጅ ያላደረጉ ሰዎች ቅድሚያ እንደሚሰጣቸው አሳውቀዋል። ከዚህ አንጻር እንግዲህ የሰዎቹ ስብጥር እድሜያቸው የገፋ ከመሆናቸው አንጻር አንዳንድ ተላላፊ በሽታዎችም ይሆኑ አደጋዎችም ይሆኑ ወይም ሌላ መሰል ችግሮች የጤና ችግሮች እንዳይከሰቱ ቅድመ ጥንቃቄ ማድረግ ይተበቃል። የዚህ ፕሮግራምም ዋነኛ ዓላማ እሱ ነው። የቅድመ ጥንቃቄ ማድረጉ ዓላማው ሁለት ነው። አንደኛ ሰዎች ጤናቸው እንዳይስተጓጎል ነው። ሁለተኛ ሰዎች ጤናቸው በመስተጓጎሉ በአመት አንድ ጊዜ ወይም በተለይ ደግሞ በእንደዚህ አይነት ጠባብ እድል ውስጥ ያገኙትን የሐጅ እድል ሳያባክኑ በአግባቡ ሐጃቸውን ፈጽመው ወደ ቤታቸው ለመመለስ ይረዳ ዘንድ ቅድመ ጥንቃቄዎችን ማድረግ ይተበቃል ብለን ስለምናምን ይህም ፕሮግራም አዘጋጅተናል። ስለዚህ ሰዎች የተለያየ የጤና ችግር ያለባቸው ሰዎች ወይም በተለያየ እድሜ ደረጃ ላይ የሚገኙ ሰዎች የተለያዩ ቅድመ ጥንቃቄዎችን ማድረግ ቢጠበቅባቸውም እሱን ወደ ኋላ በሚኖሩም ፕሮግራሞች ላይ በዝርዝር የምናየው ሆኖ ግን በጥቅሉ ሁሉም ሁጃጆች ሊያደርጓቸው የሚገቡ ቅድመ ጥንቃቄዎችን ለማየት እንሞክራለን። የመጀመሪያው ወይም አንደኛው ሁሉም ሊያደርገው የሚገባው ጥንቃቄ ምንድነው? ሳውዲ አረቢያ ባስቀመጣቻቸው መስፈርቶች መሰረት የሚያስፈልጉ ክትባቶችን መከተብ። እንግዲህ ለሐጅ ከዚህ ቀደም እንደነበረው አሁንም እንዳለው የኮቪድ ክትባት ተጨማሪ ክትባት ነው እንጂ ሐጅን ለማድረግ የሚያስፈልገው ብቸኛው ክትባት ኮቪድ ብቻ ላይሆን ስለሚችል መስፈርቱ የሚጠይቀውን ሁሉንም አይነት ክትባቶች ማድረግ። ይህን ክትባት ደግሞ ሁሉም ሰው ማድረግ ቢኖርበትም በተለይ እድሜያቸው የገፋ ሰዎችና ተጓዳኝ የሆኑ ህመሞች ወይም ክሮኒክ ዲዚዝ ያለባቸው ሁጃጆች ይህን ክትባት ትኩረት ሰጥተውት ሊከተቡ ይገባል። ሁለተኛው ከዚህ ቀደም የተለያዩ ህመሞች ያለባቸው ሁጃጆችና ያለባቸው ሁጃጆች ካሉና መድኃኒት የሚወስዱ ከሆነ መድኃኒቶችን በበቂ ሁኔታ መያዝ ይጠበቅባቸዋል። ምናልባት ይህን ለምን ያስፈልጋል? መድኃኒቶችን በአግባቡ ለመውሰድና ጤናችን ላይ መስተጓጎል እንዳይከሰት ከማድረጉም ጎን ለጎን በሐጅ ወቅት መድኃኒቶቹን የት እንደምናገኛቸው ላናውቅ ስለምንችል፣ ስለዚህ ቅድመ ጥንቃቄ አድርገን ከዚህ በፊት ሐኪም ያዘዘልን መድኃኒቶች በበቂ ሁኔታ በመያዝ ተገቢው ቦታ በማስቀመጥ ቅድመ በታዘዘው መሰረት መድኃኒቶችን በአንዳንድ ተግባራት በኢባዳም ይሁን በሌላ ተግባራት ቢዚ በመሆን ሳንረሳ በሰዓቱ መውሰድ ይጠበቅብናል። ምናልባት ከረሳንም ወዲያውኑ ባስታወስንበት ሰዓት መድኃኒቶችን መውሰድ ይጠበቅብናል። ሌላ እዚህ ጋር ስፔሻል ወይም ልዩ ትኩረት የሚያስፈልገው ነገር ምንድን ነው? ወደ ኋላ በዝርዝር የምናየው ቢሆንም የስኳር ህሙማን ካሉ የደም የስኳር መጠናቸውን ለመለኪያነት የሚገለገሉበት ግሉኮሜትር ወይም የደም ስኳር መለኪያ መሳሪያን መያዝ ይጠበቅባቸዋል። ሌላው ሶስተኛው ልብሶችን በበቂ ሁኔታ መያዝ ይጠበቅብናል። አንዳንድ ተላላፊ በሽታዎች ያው ከግል ንጽህና ጋር ተያይዘው ሊመጡ የሚችሉ የህመም በሽታዎች ሊኖሩ ወይም ሊከሰቱ የሚችሉ ከመኖራቸው አንጻር ንጹህና በቂ ልብስ በመያዝ ልብሶቻችንን በተገቢው ሰዓት በንጽህና መቀየር ይጠበቅብናል። ምናልባት
ቀዝቀዝ ካለ አካባቢ የሚሄዱ ሁጃጆች ካሉ የሐጁ ስርዓት የሚፈጸምባቸው አካባቢዎች ላይ የሚኖረው ሙቀት ላብና የመሳሰሉት ነገሮች ሊኖሩ ስለሚችሉ የግል ንጽህናችንን እንደ የጥርስ ሳሙና የጥርስ ብሩሽ ቅያሬ ልብሶችን በመያዝ ንጽህናችንን በተገቢው ሁኔታ መጠበቅ ይጠበቅብናል። ያው ስለ ንጽህና ብዙም ለሙስሊም ሊመከር የሚገባው ነገር ባይሆንም እንደ ማስታወሻ ሊዘነጋ አይገባም በማለት እንመክራለን። ሌላም የግል ንጽህናን ጋር ተያይዞ የሚኖሩ ነገሮች ምንድናቸው? የግል ንጽህናችንን ምግብ ከመመገባችን በፊት ከተመገብን በኋላ እና የመሳሰሉት ነገሮች የኮቪድ ስታንዳርድን መሰረት ባደረገ መልኩ የግል ንጽህናችንን ስንጠብቅ የኮቪድን መመሪያ በጠበቀ መልኩ የግል ንጽህናችንን መጠበቅ ይጠበቅብናል። አምስተኛው ሊሰመርበት የሚገባው ነገር ምንድነው? በተለያዩ ምክንያቶች የጤና ችግር ኖሮብን ድካም ወይም የተለያዩ ነገሮች ይህንን ብናደርገው ቀጣይ ሊደክመን ይችላል፣ ጤናችን ሊስተጓጎል ይችላል ብለው የሚሰጉ ሁጃጆች ካሉ ከቦታ ወደ ቦታ በሚንቀሳቀሱበት ወቅት ላይ ምን ማድረግ ይጠበቅባቸዋል? ጃንጥላ መጠቀም ይችላሉ። በተለይ ከለሩን እንድንቀይረው የሚያስገድደን ሁኔታ እስከሌለ ድረስ ነጭ ጃንጥላ ብንጠቀም የተሻለ ነው የሚሆነው። ከዚሁ ጋር ተያይዞ ለኮቪድም ለሌላ ጉዳይ የሚረዱን ዘንድ እንደ ሳኒታይዘር የመሰሉና ሌሎች ዲስኢንፌክታንቶችን መጠቀም ይጠበቅብናል። አስፈላጊ ሆነው ከተገኘ ምናልባት አንዳንድ ጊዜ ከህመምም ጋር ሳይሆን ከድካሙም ከመሳሰሉት ነገሮችም ጋር ውጥረት ውስጥ ከመግባቱም ጋር ተያይዞ ራስ ምታት ሊከሰት ስለሚችል የራስ ምታት ማስታገሻ መድኃኒቶችን እና የመሳሰሉትን መያዝ ይጠበቅብናል። ከዚሁ ጎን ለጎን ይህ ሁሉ እንደተጠበቀ ሆኖ ምንም አይነት የጤና ችግር ወይም እክል ቢገጥመን በአካባቢው ዝግጁ የሆነ ሁጃጆችን ሊረዳ ዝግጁ የሆነ ታክስ ፎርስ መኖሩን ከግምት በማስገባት የሚገጥሙንን ማንኛውንም ችግሮች በአካባቢው ላይ ሁጃጆችን ለማስተናገድ ከሚያስተናግዱት አስተናጋጆች ጋር ኮሚኒኬት በማድረግ ችግራችንን መፍታት እንደምንችል በእርግጠኞች መሆንና በወቅቱና በጊዜ ችግሮችን ሪፖርተር በማድረግ ወዲያው እልባት አግኝቶ ወደ ሀጃችን መመለስ የምንችል መሆኑን ከግምት ልናስገባ ይገባል። እንግዲህ ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ለአብሮነታችሁ ከልብ እያመሰገንን በቀጣይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።